ጤና ይስጥልን ውድ ተመልካቾች፣ እንደምን ሰንብታችኋል? ኦሲም ሴደር በተሰኘ ክፍለ ጊዜያችን ዛሬ ትኩረት የምናደርገው ሰራተኞች፣ በተለይ ዲሞክራሲ በሰፈነበት ሀገር የሚስተዳደሩ የሚኖሩ ሰራተኞች ለራሳቸው ማህበር አቋቁሞ መብታቸውን ማስከበር ስለሚገባቸው ጉዳይ ይሆናል። ስለዚህ ጉዳይም ከህግ ጠበቃ ታሊ ደጀን ጋር የስቱዲዮ ውይይት እናደርጋለን። ታሊ ደጀን በጠበቃ ድርጅት የወንጀል ክፍል ኃላፊ ናቸው። የህግ ጠበቃ ታሊ ደጀን፣ መቼም ዲሞክራሲ በተለይ በሰፈነበት ሀገር ሰራተኞች መደራጀት፣ ማህበር ማቋቋምና ስለ መብታቸው መከራከር ይችላሉ። እኔም ጉዳይ ባስመለከተ እንግዲህ እሶ የህግ ጠበቃ ነዎት። በዚህ አንጻር መደራጀት ማንኛውም ሰራተኛ መደራጀት እንደሚችልና አንዳንድ መስሪያ ቤት ደግሞ እንዳትደራጁ የሚልም አለ። ቆይተን የምናየው ጉዳይ ነው እንግዲህ እና እንዴት ነው እንግዲህ የማህበር ማቋቋም ይችላል ስንል እንዳልከው ይሄ ለሰራተኛዎች ይሄ ማህበር በጣም ጠቃሚ ነገር ነው። ለምን ይሄ ማህበር ሲቋቋም ተቋቁሞ ለሰራተኛዎች መብታቸውን ለኋላ ለመጠበቅ ነው እና ይሄ ማህበር ደግሞ መቋቋም እንዲችል ከ30% ያህል ሰዎች ሰራተኛዎች መፈረም አለባቸው። ማለት እንግዲህ ከ130 እጅ የሚሆኑት ማህበር እንዳቋቋም ብለው መፈረም አለባቸው ማለት ነው። ማህበር ለማቋቋም አዎ መፈለግ አለባቸው ማህበሩ መስማማት። አዎ ለምን ሁሉ አይደለም ማህበር የሚፈልግ እንግዲህ ሰራተኛዎች ራሳቸው ያውቃሉ። ግን ሁሉ አይደለም ማህበር ይቋቋም ልን የሚል ግን ማህበር ይቋቋም ብሎ ከተወሰነ ይሄ ለሰራተኛዎች በጣም ጠቃሚ ነው። ለምን እያንዳንዱ ሰራተኛ ሂዶ በገዛጁ አሰሪውን ይሄን ያህል መብቴን አሻሻልልኝ ማለትም አሁን በሁፍሻሽ ናቲት በአመት በአንድ አመት የሚሰጠው በአመት ረፍትም ሆነ አፍሃም ሆነ ወይንም ደግሞ የተወሰኑ እንትኖች የሰራተኛዎች መብት ካሉ እነሱን ለማሻሻል እንዲችሉ ሰው ሁላ ለራሱ ከሚለው ከአንዳንድ ማህበር ሲቋቋም ለሁሉ ነው የሚያስብ። የሁሉችን ሰራተኛዎች ችግሮች እነሱ ሂደው ተሰብስበው ማህበሩ ከአሰሪው ጋር ሂደው እንትን ይደራደራሉ ለማሻሻል መብታቸውን። እናም ደግሞ ከኋላ ደግሞ አሁን ሰው ሰራተኛው የሆነ ችግር ካለበተይ ከአሰሪው ጋር እንትን አለልም ካለ እንትኑ አለ ማህበሩ አለ ከማህበሩ ሂዶ ያመላክታል። ይሄን ያህል ችግር አለልኝ ይሄ ማህበር ሂዶ ላሰሪው ይላልኝ። እናም ደግሞ ከፍተኛ ችግር ካለ ፍርድ ቤት የሚደረስ ከሆነም ደግሞ እነሱም ሂደውም ፍርድ ቤት በነሱ መከሰስ ይችላሉ መከራከርም ይችላሉ ይሄ ማህበሩ እና ስለዚህ ለመጨረሻው ነገር ይሄ ማህበር ላሰሪዎች ለሰራተኛዎች ወኪል ነው። በጣም ጠቃሚ ነገር ነው። አባል ለመሆን ገንዘብ ይከፈላል? ይከፈላል። በወር በደሞዙ ይወርዳል። ይቀነሳል። አሁን ሰዎች አሁን እንዳልኩ 30% ያስፈልጋል ማህበር ለመቋቋም አይደለ። አሁን አንዳንዶች አልፈልግም ቢሉም እንግዲህ ማህበር ስተተቋቋመ ድረስ እነሱ ማብረው ያሉ ናቸው። ሄደው ፈርመን ፈልገናል ብለው ባይገቡ እና አሁን ለምሳሌ ይሄ ማህበሩ አባላት ይሄ በየወሩ የሚከፍሉት የአባልነት ግብር አለ እና ያ ግብር እንግዲህ የሚውለው አንደኛ አንድ ሰራተኛ ወይም ሁለት ሶስት ተዚያ የሚበለጥ ሊሆን ይችላል ችግር ተፈጥሮበት ክስ የሚመሰረት ከሆነ ለጠበቃ እንዲከፈል ነው። ወይም ደግሞ እንደናንተ ላለ ጠበቃ ወይም ደግሞ ለምሳሌ በአመት በዓል ጊዜ ስጦታ የሚሰጣለ ከሰራተኞች ማህበር ለዚያ ጥቅም እንዲውል ነው ያ ገንዘብ የሚከፈለው። አዎ ይሄ ሁሉ የሚከፈለው ማህበሩ። አሁን ማህበር ካለ አንዳንዶች በጣም ጉልበታ ማህበር አሉ። አሁን እንዳየነው የራከበቱ ማህበር ሳለ የባቡሩ ወይንም ደግሞ ይሄ ገሾታ ነማሊም ሳለ እነሱ በጣም ጉልበተኛ ናቸው እና ችግራቸው እስካልተፈጠመ ድረስ እናም ደግሞ የሐኪም ቤቶችንም አይተናቸዋል ማህበራቸውን እንትናቸው ስራ የስራቸው ደሞዛቸው እስተሚሻሻል ድረስ ሁሉን ቦታውን እንትን ሐኪም ቤቱን ሁላ እንዴት አድርገው እንዳደከሙ ታይተናቸዋል። እና ይሄ ማህበር በጣም ጉልበት ያለው ነው። እነሱ ጠበቃ አላስፈልጋቸውም ማህበራቸው ነው ሂዶ የተከራከረላቸው። እና ጉልበታም ስንላቸው በምን ነው ጉልበት እንላቸው? ምንድን ነው ጉልበት ያገኙበት ምክንያት ምንድን ነው? ከአንድ ላይ የሆኑ ስለሆኑ ማህበሩ ያላቸውን እስከሰሙ ድረስ ቃላታቸው አንድ ሆነ። አሁን ማህበር የሌለበት ቦታ
ሁሉ ለየራሱ ለየራሱ ነው። እንግዲህ ስራ ቦታ ስለሆነ ገንዘብ እንግዲህ ማደሪያችን ስለሆነ ይሄ ስራ ቦታችን የቤተሰብ ማቋቋሚያ ስለሆነ ይሄ ቦታ ስራ ሁሉም ለየራሱ ስራ የስራ የሚል ነው እና እንትን ለማለት ሰው መብቱን ለመጠበቅ አንዳንድ ጊዜ ይፈራል። ህጄ ብናገርሳ ከስራ ቢያወጡ ሚሳ እንደዚህ የሚል ብዙ እንትኖች ፍርሃቶች አሉ በስራ ላይ እና ስለዚህ አሁን ማህበር ሲሆን ግና ማህበሩ ነው ሁዶ በሁሉም ቃላት የሁሉን ያለውን ችግር ሁዶ መፍትሄ ስለሚያቀርብ በዚህ ነው ውልበት አላቸው ምልህ። ለምን ሁላቸው ቃላታቸው አንድ ነው። ይሄ ሌላ ይሄ ሌላ ይሄ ሌላ አይልም። ናልባት እኔ ከሷላው ቀምጭ ከዚህም በተጨማሪ እነዚህን የለማል ይሄ ወደብ ሰራተኞች፣ የመብራት ኃይል ሰራተኞች፣ የሆስፒታል ሰራተኞች እንደዚህ ወይም የራኬበት ያልናቸው ቀደም ጉልበታ የሚያደረጋቸው ምክንያቱ አንደኛ መብራት ኃይል ለምሳሌ ሰራተኞች አድማ የስራ መቆም አድማ ቢያደርጉ አገሪቱ መብራት የለም ብዙ ጉዳት ይደርሳል። የወደብ ሰራተኞችም ከውጭ የሚመጣው የንግድ እቃና ወደ ውጭ የሚላከው ንግድ እቃ ይቆማል፣ ክሳራ ይደርሳል በሀገሪቱ። ባቡር ያልነው ባቡር በስንት ሺህ የሚቆጠሩ ዜጎችን ነው ከቦታ ወደ ቦታ የሚያንቀሳቀስ ሰራተኞችም ማለት ነው። ካቆመ ችግር ተፈጠረ ማለት ነው። እና ይህንን የመሰለ እንደዚህ ካለ ቦታ የሚሰራው ስለሆነ አድማ ቢያደርጉ የሚያደርሰው ጉዳት ከባድ ስለሆነ እሱ ነው ጉልበታ የሚያደረጋቸው መሰለኝ እንግዲህ አይደል። እሱ እንግዲህ ሁሉ ትንሹ ሰራተኛ ሁላም ተተሰበሰበት አንድ ላይ ጉልበት አለ። አሁን የሚያጠዱ ሰዎች ቢሆኑም ሰው ስራ ሲመጣ ቦታውን ጥዳት ጥሩ ሆኖ ለማግኘት ነው የሚፈልግ። አዎ ነው። እና ሐኪም ቤቱም ሆኖ እነዚህ በጥዳት የሚሰሩ ሰዎች ተሰብስበው ማህበራቸው እኛ እንግዲህ ስራ እንመጣም ቢንል ሐኪም ቤቱ በዚህም እንትን ለመስራት በጣም ጉዳት ይደርስበታል። እና ሁሉ በስራው በሚሰራው ተሰብስቦ አልሰራም ካለ ለሁሉም ጉዳት የሚደርስ ነው። አንዳንዶች ትልቅ አሉ፣ አንዳንዶች ትንሽ አሉ። አሁን ለምሳሌ የተወሰኑ የማይችሉ አሉ። የተወሰኑ ስራዎች ቦታ ስራዎች አይችሉም ማህበር ለማቋቋም። አሁን ይሄ ፖሊሶች ወይም ወታደሮች ወይም ደግሞ ይሄ እስር ቤት የሚሰሩ ይሄ እነሱ በህጉ አይፈቅድላቸውም። ለምን? የእነሱ ስራ በጣም ከባድ ስራ ነው። ውትድርና አሁን የደህንነት ጉዳይ ስለሆነ አዎ፣ እነሱ አሁን ህጉ አይሰጣቸውም፣ አይችሉም። በህግ አይፈቀድላቸውም እንትን ማለት ማህበር ለማቋቋም። ለምን? ሰራዊት፣ መከላከያ ሰራዊትና ውትድርናዎች እና የእስር ቤት ሰራ አዎ፣ ሾቅበጠሳ እነሱ ምንትን ማህበር ማቆም አይችሉም፣ አይፈቀድላቸውም። ለምን? ስራቸው በጣም እንትን እንደዚህ ህሩም ነገር ስለሆነ ስራቸው። አሁን ወታደሮች ለምሳሌ እንትን እንላለን ቢሉ እናቆማለን ስራችን ቢሉ ለጠላት ተጋለጠች ሀገሪቱ። አዎ፣ በጣም ከባድ ነገር ስለሚደርስ ይሄ ለነዚህ እንትን የላቸው። ፖሊሶችም አድማ ቢያደርጉ ወንጀለኛ የበዛና እያንዳንዱ መጋደልና መሰራረቅ ነው የሚሆነው። እና ስለዚህ ለነዚህ በጣም ለሀገሪቱ ጉዳት መድረስ ስለሚችልበት እነሱ እንትን መብት ቢሆን ቢኖራቸውም እንደሁሉ ሰራተኛ ህጉ አይፈቅድላቸውም እንትን ለማለት ማህበር ለማቋቋም። አሁን እስራኤል ሀገር ስንት ታላላቅ ማህበር አለ? ስታድሮት ሌላ ስማን አለ፣ ኳክላው ቬድ ደግሞ የሚባል አለ፣ እና ደግሞ ማን የሚባል አለ። እነሱ ኦዲ ማለ ሚ የሚባልም አለ፣ ከዲም ለ የሚባልም ትላልቆች እነሱ ናቸው። አብዛኛው እንግዲህ የምንሰማው አብዛኛውን ብዙውን ስታድሮት የሚባለው ነው የምንሰማው። ግን ደግሞ በየብቻቸው ለበኩላቸው ሁላቸው ደግሞ አላቸው እንትናቸውን። አሁን ስታድሮት ክላሊት ስንል አብዛኛውን እንትኖችን ሁሎችን አጠቃሉ ነው። ግን በየብቻው ደግሞ አለ፣ ለአስተማሪዎች አላቸው፣ ለወፌዎች አላቸው፣ እንደዚህ እንዳልነው ለባቡሩ ለዚህ ሁላም አለ። ግን አብዛኛውን ይሄ ስታድሮት መዋቅሩ ላይ ያለው ነው። ከን አብዛኛውን የሚይዝ ልክ እንደ መንግስት ነው እንግዲህ ማለት ነው። ከን አብዛኛውን የሚይዝ አወሱ ነው። እናም ደግሞ እነሱ በጣም ብዛት ስላላቸው አብዛኛውን ይሄ ሽላመሸክ እንትን ስላለ አዝ እነሱ በጣም ድምጣቸውን የሚሰማ እነሱ ነው። እናም ደግሞ እነሱ አሁን እናቆማለን ካሉ ስራው ብዙ ነው የሚያቆሙ ብዙ ቦታ ነው የሚያቆሙ። የተወሰነ አይደለም። እንደ ባቡሩ ቢሆን ባቡሩ ብቻ ነው፣ ሽተኔ ማሊም ቢሆን ሽተኔ ማሊም ብቻ ነው። ስታትሩት ግና ሲሆን ብዙውን ማቋቋም ይችላል። ግን ለምሳሌ ይሄ ስራ መቆም አድማ ስታትሩት ቢያውጅ በሀገሪቱ የሚደርሰው ጉዳት በደህንነትም ሆነ በኢኮኖሚ በምጣኔ ሀብት ጉዳይ አደገኛ መሆኑን መንግስት ካወቀ
አድማ እንዳደረጉ የማገጃ የማገድ መብት አለው መንግስት? እንግዲህ ይሄ እንግዲህ ሲጀምር ለመጨረሻም አብዛኛው ወዲያው ነው ፍርድ ቤት የሚገባ። ፍርድ ቤት ሲገቡ ሰራተኛው አሰሪዎች እንዲመለሱ ሰራተኛዎች መብታቸው እንዲጠበቅ አሁን ንግግር ያረጋሉ። በንግግር ላይ መፍተህ ማገኘት አለባቸውና ፍርድ ቤት ካየ በኋላ ሁሉንም ከፈተነ በኋላ ምን ጉዳት ይደርሳል ለአሰሪዎች፣ ምን ጉዳት ይደርሳል ለሰራተኛዎች ይሁን ሁላ ካሰበ እንግዲህ ፍርድ ቤቱ መመለስ አለባቸው። እስካለ ድረስ መመለስ አለባቸው ሰራተኛዎች። የፍርድ ቤት መፈጸም ይችላል ማጀነሱ ስራ በቆማል ማለት አገሪቱ ለዜጎች የሚያደርሰው ጉዳት ከባድ መሆኑን ፍርድ ቤት ካወቀ ስራ እንዲመለሱ ትዕዛዝ ይሰጣል ማለት ነው። አዎ ትዕዛዝ ይሰጣል። እናም ደግሞ ተልተሎ ወይ ንግግሩን አጣድፈው እንዲጨርሱት ወይም ደግሞ ድርድሩን ወይም ደግሞ ትንሽ በንግግር ላይ መፍትሄ ከተሰጠ ለፍርድ ቤት የሚበቃ ከመሰለው ተመለሱ ማለት ይችላል። ግን አዎ እንግዲህ ለእንትኑ ለሀገሩ ጉዳት እንዳይደርስ ማለት ይችላል። አንዳንድ መሰረቶች አሉ ደግሞ ለምሳሌ ሰራተኞች ተደራጅተው ማህበር እንዲያቋቁሙ የሚቃወሙ ለምሳሌ እናስታውሳለን ቴሌፎን ሰራተኞች የሴልኮም መሰለኝ ሰራተኞች ማህበር እንዲያቋቁም ብለው ሲደራጁ ከአሰሪዎች ጋር በጣም ግጭት ተፈጥሮ ነበር እና የተቃወሙበት ምክንያት ምንድን ነው? አሰሪዎች እንግዲህ ለአሰሪው ይሄ ማህበር ቢቋቋም በጣም ለሱ ለአሰሪዎች ይከብዳል። ለምን እንግዲህ ማህበር ሲባል አለ ተሰብስቦ የተወሰኑ መተው ከሱ ጋር የሚነጋገሩ እነዚህ ሰራተኛዎች እንግዲህ መብታቸው ይጠበቃል ማለት ነው። እያንዳንዳቸው ለየብቻቸው እያንዳንዳቸው ሳይሆን ለእያንዳንዳቸው ከሚመጣው በጋራ ሆነው ሲሆኑ ኃይል ነው። አዎ ኃይል ነው። ለምን እንግዲህ አሰሪው ሁሉም ነገር አሁን እንትን ይሄ አሁን ይሄ ማህበር ሲቋቋም አላቸው እንትን እስኬም አለ እስኬም ኪቡት ያለ ስምምነት አለ። በዛ ስምምነት ላይ ይጽፋሉ እንዴት ብሎ ነው ሰው ከዚህ ስራ የሚቀበል ምን አይነት መብት መጠበቅ አለባቸው። ይሄን ሁላ እስከተጻፈ ድረስ እስካለ ድረስ እንግዲህ አሰሪው መጥቶ የፈለገውን እንትን መወሰን አይችልም። አንድ ጊዜ እንደዚህ ማለት አይችልም። እናም ደግሞ አሁን ያሰሪዎችን የሆነ መብት እቀንሳለሁ ካለ እሱ ከማህበሩ ጋር ተነጋግሮ ተመካክሮ መወሰን አለበት። ብቻውን እሱ መጥቶ መወሰን አይችልም። እና ስለዚህ በበኩሉ አሰሪ አይፈልግም ማህበር እንዲሆን ለከቦታው። ግን በህጉ እሱ ማህበር አይቋቋም ብሎ መገደብ አይችልም። ሰዎችን ፈልጋለን እስካሉ ድረስ መገደብ አይችልም። መከልከል አይችልም። እና እነዚህ ሰዎች ማህበር እናቆማለን ብለው እስከወሰኑ ድረስ ሰራተኛው ግዳጅ አለው መጥቶ ከነሱ ጋር መነጋገር። እንዲያውም ግዳጅ አለው መብት ሳይሆን ግዳጅ አለው። እሱ እንግዲህ እነዚህ ማህበር እቋቋማለሁ ብላችኋል የፈለጋችሁ አድርጉ እኔ አልፈልግም እኔ አልሰማም ማለት አይችልም። ማህበር እንቋቋማለን እስካለ ድረስ እሱ ከነሱ ጋር ቀርቦ ተነጋግሮ ማሳው ማታን ማረግ ያስፈልጋል። መደራደር ያስፈልጋል። እና ካንድ ላይ እነሱ እንትን ሆነው ያሰሪዎችም አሰሪውም ሰራተኛዎችም አንድ ላይ ሆነው እንትን ማግኘት አለባቸው። አንድ ላይ ስምምነት መድረስ አለባቸው። አዎ። እናም ደግሞ በዚህን ጊዜ እነዚህ ሰዎች ማህበር እናቆማለን በባሉ ጊዜ የስራ ማውጣት እና ወይንም ደግሞ መብታቸውን ካሳ መክፈል ከን ለኋላው እንትን አልቀበልም ካለ አዎ ለመጨረሻው ለካሳ መክፈል መድረስ ይችላል። ግን እነዚህ ሰራተኛዎች ገና ማህበር እናቆማለን ብለው ስለወሰኑ ስራ ማውጣትና ወይንም ደግሞ ቅጣት መስጠት ወይንም ደግሞ ገንዘብ መቀነስ እገታ ለመስጠት ይሄን ሁላ ማረግ አይችልም በህጉ። እና ለዛ ነው እንግዲህ አስተሪዎች ሰራተኞች እንዳይደረጁ የሚፈልጉበት ምክንያት ይሄ ነው። እንግዲህ መብታቸውን ለማስተበቅ መብት ስለሚኖራቸው ከለላቸው ግን እያንዳንዱ ሰራተኛ በፈለገው ጊዜ ማስወጣት ማስገባት ያመቸዋል አሰሪው ማለት ነው። እና ያ እንዳይሆን ነው እንግዲህ መደራጀት የሚያስፈልገው ማለት ነው። አዎ እንግዲህ ተጠቃለው መብታቸውን የሚጠብቅላቸው ስላለ ለእያንዳንዳቸው አይደለም የሆነ ውሳኔ ሊወስን ከፈልገ አሰሪው ከማህበሩ ጋር መመካከር አለበት።
ደደረሰው ዝም ብሎ የፈልገውን ማረግ አይችልም እና ይሄ እንግዲህ ጠባቂ ያለው ማለት ነው ትንሽ ይረብሸው አለ ለራሱ እና ስለዚህ ነው ለሰዎች በጣም ለምድ ነው ይሄ ማሐበር ለማሐበሩ መከፈልና አብሮ አባል መሆን ለዚህ ስለሚያግዝ ነው አለ የሚከራከርልህ ችግር ካለ ይሄ እንትን አለ ማሐበሩ አለ ህዶ ማመካከር ህዶ መጠየቅ ጥያቄ ምን ይሻለኛል ምን አይነት መፍት ይጠበቅልኝ ወይንም ደሞ አሁን አሰሪዎች ስራ እናወጣለን ብለው ይሄ እንግዲህ ስራ ሊያወጡ ሲሉ ሽሙዋ የሚባል አለ እንትን ማዘጋጃ ለሰዎች ጠርተው መናገር አለባቸው እንግዲህ ከስራ ልናወጣህ ነው ይሄን ያህል ምክንያት አለ ብሎ ሲናገር አሁን ህደ ተበቃ ከመወያየት ወይንም ደሞ ብቻህን እንትን ከማለት ማሐበሩ አለ ህደ ማሐበሩ አዎ ህደ ትነጋገራለህ ታማክረዋለህ ከፈለክም ደሞ ከቀጠሮ አብሮ እንዲመጣ ይሄ ማሐበር አብሮ መምጣት ይችላል መጠየቅ አብሮ መጥቶ ያንተን መብትህን እንዲከራከርልህ በሚያውቀው በሚችለው እንግዲህ ያው በወኪልነቱ አዎ መጥቶ ታንተ ጋር ተንትን ብሎ ይሸኛል ለእንትን ለማወያየት ያግዛል በህጉ መሰረት አንድ ሰራተኛ ስራ ይገባል ስራ ገባ በ9 ወሩ ወይም በ10ኛው ወር ከስራ ይሰናበታል ቋሚ ሰራተኛ እንዳይሆን ወበት ከቦ እንዳይሆን ይሄን ባስመለከተ በህጉ አንጻር አንድ ሰራተኛ ስራ ገብቶ ስራ ቦታ ላይ ይያለ አሰሪው ይሄ ሰራተኛ ቋሚ እንዲያሁን ሊያስወጣው ሲፈልግ ምን ማድረግ ይችላል አለው በህጉ አንጻር የሆነ መብት አለው ለመከራከር እንግዲህ ለሁሉም ነገር መከራከር ትችላለ እንግዲህ እንዳልነው አሁን ይሄ ሽሙዋ የሚባል ነገር ይሄ አዲስ ነገር ነው ግን አሁን በፍርድ ቤቱ ብዙ ጊዜ ፖፑላር ይሆኑ አለ በንግግርነት እና ይሄን አወጣለሁ እስካለ ድረስ ወረቀት መቀበል ስላለበት መብት ስላለበት ለዚህ ሂዶ ለእንትኑ ለማሐበሩ ሂዶ አመካክሮ ማሐበሩ መጥቶ ከሱ ጋር እንትን ከላይበሽ ጋር ከሰራተኛው ጋር መጥቶ ለንግግር እንዲያረግለት ይቻላል እንግዲህ አሁን ሰራተኞች አሉ ለምሳሌ ይሄ ጎደለብን ይያል ተሟላም ይያሉ በተለያየ ምክንያት መቸም ከሰሪው ጋር ይጣላሉ በዛ ምክንያት ስራ መቆም አድማ እናደርጋለን ብለው አስቀድሞ ያስተውቃሉ አንዴ ይሰራሉ አንዴ አይሰሩም ግማሽ ቀን ሰርተው እንደገና ደግሞ አይሰሩም ይሄን የመሰረት ችግር ይፈጥራሉ ወይ ጨርሰው አድማ አደረጉ ስራ ቆመናል ብለው ወይም ደግሞ ቀጥታ አይሰሩ እና ይሄን የመሰረት ችግርና ሰሰኸ ወደ ባል በብራይስት በጓንጻር መብት አላችሁ ለማድረግ ሰራተኞች እንግሊዝ ሰሰኸ ወደ ስንል ይሄ ንግግር ጀምረው እንዳልከው ነገግራቸው መፍተሄ ታልፈጠራ ምንም ነገር ካልተገኘለት ይሄ ሰዎች እንግዲህ አሰሩና እንግዲህ ለሰራተኛውም እንዳልነው ለራሳቸው ማሐበር አላቸው ለራሳቸው መቋቋም አላቸው እና እንደዚህ ሰራተኛዎችና የሰራተኛዎች ማሐበርና ያሰሩት ማሐበር ስምምነት ሳላገኙ ድረስ መፍተሄ ሳላገኙ ድረስ ይሄ እንግዲህ ሲክሱ ሀፎዳ ይባላል እና በዚህ ላይ በተወሰነ ላይ ስራውንም እንትን ሰራተኛዎችን ለማ እንትን እንዳይመጡም ሊሆን ይችላል ስራ እንዳይገቡ ይሄ ሽፍታው እንዳልከው ይሄ መፈጠር ይችላል እንግዲህ ይሄ ስምምነት ስለላቸው ድረስ እነሱ በማሐበር ላይ ስካሉ ድረስ ይሄን ሽፍታ ለመሆን ያለባቸው መፍት ነው እና አሁን ይሄን ማስመለከተ እንግዲህ ድርድር ላይ ያሉ ገና አልተጨረሰም ድርድሩ ሰክሶካ ወደ ያለው ስራ ማቆም አድማ ቢያወጁ አሰሪው ለሰራተኞች ጉዳይ ፍርድ ቤት እነዚህ ሰዎች ሰራተኞች ስራ ያቆሙ ጉዳይ ይደርስብኛል እኛም በመደራደር ላይ ያለን ብሎ ማመልከት ይችላል ሁሉም እንግዲህ ወዲያው ይሄ መደራደር ሲመጣ ይሄ ነገር እንትን ወዲያው ነው ፍርድ ቤት የሚደርስ በታዲን ላቦዳ ይባላል ይሄ በታዲን ላቦዳ እሱ ነው ይሄን ሁላ የሰራተኛውን ሁላ አጠቃላይ ስለሆነ ራስ በራሳቸው መፍትሄ ያስተላገኙ ድረስ እና ደሞ ለአሰሪውም ለእንትኑ ጉደት እንትን እንዳይደርስ እነሱ የራሳቸው እንትን ነው ፍርድ ቤት ጥያቄ ማቅረብ ለምን እንትኖችን ሰራተኛዎችን ባስቸኳይ ተመለሱ ብሎ እንትን እንዲመራቸው እና ፍርድ ቤቱ እንግዲህ ይሄንም ያደምጣል አሰሪውንም ሰራተኞችንም ችግሩም እንደሆን ከዳመጠ በኋላ
ይሄ ቦርሩት የሚሉት ነገር አለ። ምን ማለት ነው ቦርሩት? በህግ ቋንቋ ይሄ እንግዲህ እንትን እንደ ፈራጅ ያለ ነው። እንደ ፍርድ ቤት ግን እንደ ፍርድ ቤት አይደለም ግን አለው ስራው መብት አለው እንደ እንትን መፍረድ ይችላል። እነሱ ንግግር ከተነጋገሩ በኋላ አሰሪዎችና ሰራተኛዎች እንትን መፍትሄ ለማግኘት አንድ ላይ አሸማጋይ ማለት ነው። እንዳሸማጋይ እኮ ነው። አዎ መቼ እንከ እንዳሸማጋይ ነው። መቼም ትንሽ ከፍ ያለ እንትን አለው እንትን ውሳኔ መወሰን ይችላል። ግን እሱ በበኩሉ እነሱን ሁለቱን ወስዶ ለመጨረሻው መፍትሄ ለማግኘትና ይሄን ድርድሩን ለመጨረስ ነው። ካልተጨረሰ እንግዲህ አብዛኛውን ፍርድ ቤት ስራውን ተመለሱ ማለት ይችላል። ያየነው ነው። ብዙ እንትኖች ሮፊዎችን ብዙ ጊዜ ቆይተው ነበረ። እናም ደግሞ እንግዲህ አሰሪው ማይቶ ጥቃሙንም ጉደቱን ማይቶ እንግዲህ ወደ እነሱ መፍትሄም ሊያገኝ ሊሆን ይችላል። ግን ለመጨረሻው ይሄ ነገር መፍትሄ መገኘት አለበት። ለምን ሐኪም ቤት እንግዲህ ለስንት ጊዜ መዝጋት ትችላለህ? ይሄ ለመጨረሻ መፍትሄ መገኘት አለባቸው። ወይ ይሄ ይረታል ወይ ይሄ ይረታል፣ አንዳቸው መረታት አለባቸው። ወይንም ደግሞ መሃል መድረስ ይችላሉ። ለመሃል ተገቡ፣ እነሱ ትንሽ ሰጡ፣ እነሱም ትንሽ ሰጡ እና ካን ላይ ከን መቼም ግንኙነት መስማሚያ ግንኙነት ማገኘት አለባቸው፣ መድረስ አለባቸው። ለምን ይሄ እንትን የማይወሰን ነገር ነው። ሐኪም ቤት ለሁሉ ጊዜ እንትን ለማለት አሁን በዚያን ጊዜ በድርድር ላይ በነበረበት ጊዜ ቀን ያልፋል እና እንግዲህ በዚያ ላይ ያሉ ደሞዝ ይከፈለ ብለው መጠየቅ ይችላሉ። ይሄ እንግዲህ እንትን ሳለ ሽፍታ ከሳለ ገንዘብ አይቀበሉም። በሽፍታው ጊዜ ደሞዝ አይቀበሉም። ደሞዝ አይቀበሉም። ለምሳሌ መቼ ቤተሰብ ያላቸው አሉ፣ እንግዲህ የሚያስተዳድሩ ሰዎች ይኖራሉ። አሁን ከሰሪያቸው ከሚሰሩበት ቦታ ደሞዝ ማያገኙ ከሆነ ማህበራቸው ድርጅቱ ማለት ነው የደሞዝ ለመክፈል የሆነ ገንዘብ በጀት ይኖረዋል አለው። እንግዲህ ይህ ማየት ያለ የኋላውን ጥቅም ነው፣ የአሁኑን አይደለ። ለአሁኑ አሁን ትንሽ ቢታርጎ አንድ ሳምንት ባይከፈልም ግን ለኋላው ለስራው ጠቃሚነት እስካለበት ድረስ እንግዲህ ይሄ ተታሰብ በኋላ ነው ይሄ ሽፊታ የሚወጡ እና ስለዚህ ይሄን ይወስዳሉ። በሀሳባቸው ገንዘብ መከፈል እንደማይቻል አሰሪው ገንዘብ አይከፍልም። ግና ይሄ ኬሬን ሽፊታ የሚባል ነገር እኮ አለ። እነሱን ባስመለከተ ኬሬን ሽፊታ እንግዲህ ስታድሮት ከሆነ ወይም ደግሞ ሌላ ድርጅት ከሆነ የሆነ ገንዘብ አለ። ከዚያ እኒህ ሰዎች አንድ ወርም ሊወስድ ይችላል። ያነ የስራ መቆም አድማ ግን ወጪ አላቸው። እንግዲህ መክፈል የሚገባቸው ነገር አለ እና ያን ኬሬን ሽፊታ የሚባለው ከዚያ ያለውን ገንዘብ ወስዶ እንደ ደሞዝ መክፈል አይቻልም? ይቻላል እንጂ ይቻላል። ግን ካሰሩ የማይቀበሉት ነው ይሄን ገንዘብ እና ስለዚህ ይሄን ከማህበራቸው ማለት ነው። ከን ከማህበራቸው እንግዲህ ማህበር ሲቋቋም ሁሉንም ነገር በሐሳብ መውሰድ አለበት። ይሄን ሁላ ማጥናት አለባቸው። አዎ ይሄን ሲደርሱ ከን ይሄን ሁላ አሳስበው እንትን ስለሚለው አዎ ይሄ አዋጭ አስተላቸው ድረስ በዚህ መክፈል ይችላሉ። አሁን እንግዲህ ለማጠቃለል ያለ እንግዲህ ሰራተኞች በያሉበት መስሪያ ቦታቸው መብታቸውን ለማስከበር ተደራጅተው ማህበር ማቋቋም ለመብታቸው አመች እንደሚሆን ነው። እንግዲህ አሁን እንደገባኝ ከሆነ የእሱ መልእክት አለባቸው መደራጀት ያስፈልጋል። አዎ ያስፈልጋል። ላይ እናም ደግሞ እንዳልነው ይሄ መደራጀት እንትን ማህበር እናቆማለን እስካለው ድረስ አሰሪው ከቦታው ተስራው ቦታ ለእነዚህ ሰዎች መግባት ያስፈልጋል። እናም ደግሞ ግንኙነትና ቦታ እንዲሆንላቸውም መስጠት ስላለበት ይሄ ሁላ ያለበት ስለሆነ ለሰራተኛዎች እንትን ነው ይሄ ጠቃሚ ነገር ነው። ለመጨረሻ መደራጀቱ የህግ ጠበቃ ታሌ ደጀን በጠበቃ ድርጅት የወንጀል ጉዳይ ኃላፊ አመሰግኖታለሁ። አመሰግናለሁ። አሁን ውድ ተመልካቾች ዛሬ እየተወያየ ነው ሰራተኞች በያሉበት ነው መብታቸውን ለማስከበር ሲሉ መደራጀትና ማህበር ማቋቋም እንዳለባቸውና ያ ማህበርም የእነሱን መብት ለማስከበር ስለሆነ በዲሞክራሲ በሰፈነበት ሀገር አስፈላጊ እንደሆነ ነው መገንዘብ የቻልነው። በቀጣዩ ዝግጅት እንደገና እስክንገናኝ ድረስ ሁላችሁም በያላችሁበት በሰላም ሰንብቱ።